እኔም አመሰግናለሁ። ወላንሳ እንጋሞ ከአባሳ ሃይማኖት አባት ነኝ። ቤተክርስቲያናትን ሰብስቤ እመራለሁ። እጀቶ የሚባለው በእናንተ ባገር ሽማግሌዎች እጀቶ ልጆች ናቸው። የጀቶ ስም የልጆች ስም ሳይሆን ከዚህ በፊት በነፍጠኛው ጊዜ ማለት ነፍጠኛ የሚለው ጊዜ ነፍጠኛ ማለት ምን ማለት ነው? ህዝቡን የሚገፋ ለራሱ ብቻ የሚያስብ የተኛውም ብሔር የሚገፋ ነፍጠኛ ተብሎ ይጠራል። የተኛውም ብሔር የሚገፋ እኩል ዳኝነት የማይሰጥ በላይነትን ለማሳየት የሚፈልግ ነፍጠኛ ይባላል። ያኔ የታገሉ አባቶች አሉ። አሁን ህይወት የሌሉ አባቶች አሉ። እጀቶ በእነሱ ስም ነው። አሁን እነዚህ ልጆች በእነዛው ታሪክ ይዘው እጀቶ ነን ያሉ እንጂ ሌላው ስም ስያሜ የላቸው ልጆች ናቸው። አይ በፊት ያሉትን አይወክሉም ማለት ሳይሆን አሪያውን ይዞ የሚንቀሳቀሱ በተለይ ይሄ ክልል ጥያቄ ጋር ተያይዞ ህዝቡን ችግር እንዳይፈጠር ስዳማ ታሪክ ሴቶች ሰልፍ ሰላማዊ ሰልፍ ወጥተው አባቶች ሰላማዊ ሰልፍ ወጥተዋል። በዛ ጊዜ አንድ ወታደር የለም እየጠበቀ እጀቶ እኔ እግረ መንገዱ እግዚአብሔር ይባርክሽ ማንሳትሽ ጥሩ ረስቼ ነበር። አሁን ዶክተርና ፕሮፌሰር ታስሮ ነው ያለ ድንጋይ ሳይወረውሩ ስለ እውነት ነው የሚልሽ ድንጋይ ሳይወረውሩ አንድ ነገር ሳያደርጉ ታስሮ ነው ያለ ይፈቱልን። አይ ያኔ 11 የተፈጠረው ግጭት ላይ ቅድም ያነሳሽው ቋንቋ እጀቶ ተብሎ ነው የታሰሩትና ምንም አይነት ወንጀለኛ ይታሰር፣ ወንጀለኛ የትም ይታሰር። ግን ወንጀል ያልሰራ አንድ ነገር የተነሳው ምክንያት ተደርጎ ወንጀል ያልሰራ ሰው መታሰሩ ጥሩ ስላልሆነ እኔ መልእክቱን ለማስተላለፍ የምፈልገው ምርጫ ከመጣሉ አስቀድሞ እነዚህ ልጆች ሪፈራል የሚሰሩ አሉ፣ የስዳማ ሚዲያ የሚሰሩ አሉ፣ የአዋሳ ዩኒቨርሲቲ የሚሰሩ አሉ፣ ምሁራን የስዳማ አይን የሆኑ አሉ። ይፈቱልኝ። በእውነት ነው የምልሽ። እኛ አሁን ሃይማኖት አለ ጥፋት የሰራ ሰው የገደለ ቤት ያፈረሰ ድንጋይ ወረወረ ይፈታ አንል። ለምን? ህግ ይዳኛቸው። ግን እነዚህ ስለምናቅ ስዳማ አይን የሆኑት እውቀት ያላችሁት ስዳማን መምራት ነገ ተስፋ የስዳማ የጣለበት ልጆች ናቸውና እንድፈቱ መንግስት አሁን መልካም አስተዳደር ላይ ይህ ለውጥ ጋር ተያይዞ ከክቡር ጠቅላይ ሚኒስትራችን የታሰሩት ጉድጓድ ውስጥም የታሰሩት አውጥተዋል። ውጭ ሄዶ የታሰሩትም ጭኖ የራሳቸው አውሮፕላን አምጥቶ ሀገር ውስጥ አስገብተዋል። ስለዚህ እንደዛ ብዬ ስል ወንጀል የሰራው አይታሰርም ማለት አይደለም። የታሰርና ወንጀል ያልሰራው ህግ አጣርቶ ቢያወጣቸው ደስታዬ አይቻልም። እንደ ሃይማኖት መሪም መልእክቴን አስተላልፋለሁ። ምስክርነት መስጠት ግን አይከብድም። ምንም አላጠፉ የሚፈቱ ሲባል ሙሉ ምስክርነት ስለሚያቅ ለምሳሌ ወንጀል የሰራ ይፈታ አይደለም። እነዚህ ልጆች ለምሳሌ አንድ ሰው ፕሮፌሰር ዶክተር ዲግሪ የያዘ ድንጋይ ወረውሩ በወረቀት በስም ያውቋቸዋል። አዎ አውቃቸዋለሁ። አውቃቸዋለሁ። ለምሳሌ አሁን ማስታወሻ ስላለያዝኩ ስማቸው በትክክል ልናገር አልችልም። ስለዚህ አሉ ወደ 9 በላይ የሆኑት ከሐዋሳ ውስጥ አውጥተው ሌላው ወደ ሀላባ እስር ቤት ይገኛሉ። ቢወጡ ሰላማዊ መንገድ ቢታገሉ የሚለው መልእክት ነው። እግዚአብሔር ምድራችን ሰላም ይስጥ። ስለዚህ መንግስታችንም ይህንን ሁሉ እያጣራ ህዝቡን ምንድን ነው ልብ ውስጥ ቅሬታ የሚለው እያጣራ አሁን ለውጡ ጥሩ ነው። እኔ መንግስት ህዝብ እንደዛ ሆነ የሚባል ጊዜ አላምንም። ለምን? ስልጣን ሽግግር ሰላማዊ ሆኖ አብይ የመጣ አሁን ሰላማዊ ሽግግር መንገድ ነው የመጣ። ከመጣ ቀን ጀምሮ ሰላማዊ ስራ እየሰራ ነው። ቻሌንጆች የሉም? አሉ። ቻሌንጆችን ሁሉ አቋቁሞ ህዝቡን ወደ ለውጥ ጎዳና እያመሩ። ስለዚህ በዚህ መሃል ሌላው ቅሬታ እንዳያድር በየአካባቢው ሰላም እንዲወርድ እናንተ ሚናም የጎላ ነው የሚላል በምላሳችን
በአፍ ይጠፉ በለፈላፍ እንደሚባለው፣ በሌላኛው ደግሞ ምላስ አጥንት የላትም ምላስ ግን አጥንት ትሰብራለች ይባላል። እንግዲህ ከንግግር ጋር በተያያዘ በተለይ ማህበራዊ ሚዲያውንም የተለያዩ መገናኛ ብዙሀንንም ይመለከታል እና ትናንትና አንድ ተማጽኖ ስታቀርቡ ነበር። እስቲ አሁን አይ በጣም ጥሩ ነው። እጅግ አድርጌ አመሰግናለሁ። ሚዲያ ለህዝብ አይንን ለህዝብ ጆሮን አገር የሚገነባ ሚዲያ ማይጠበቅ ንግግር የሚናገር ከሆነ አገሪቱ ይፈርሳል። ይህን ለማለት የቻልኩት ተንጀበል የሆነ ተጨባጭ መረጃ ላቀርብላቸው እፈልጋለሁ። አዋሳ ከተማ ላይ የቀድሞ ከንቲባ ቴድሮስ ጋቢባ የሚባል ሰው ነበር። ከከንቲባ ስልጣናቸው ተነስቶ የክልል የወጣቶች ስፖርት ምክትል ኃላፊ ሆኖ አመት ሙሉ እየሰራ ቆይቷል። አሁን በሆነ ከስ መንግስት ይፈልግና ቁጥጥር ስር ይውላል። ሚዲያ ሁለተኛ ቀን ምን ይላል? ወላይታና ስዳማ ግጭት አስነስተው ሰው ነፍስ አጠፍቶ ተደብቆ የቆየበት ቁጥጥር ስር ይዋል ብሎ በማግስቱ አባጅ ያወጣል። ይህ ሰውዬ የት ነበሩ? ክልል ወጣቶችና ስፖርት ምክትል ቢሮ ኃላፊ ሆኖ ሲሰራ የነበረው ነው። ያ የተያዘው እለት ቀን ድረስ ይሄ ከሚዲያ አይጠበቅም። በምን አይነት በማህበራዊ ሚዲያ ነው ይሄ ነገር የተላለፈው ወይስ ደቡብ ቲቪን ኢትዮጵያ ዜናም እንደዛ ብሎ ነው ያስተላለፈ? አንድ ባለሙያ ከማስተላለፉ አስቀድሞ እውነታው የት ነው የሚለው ማጣራት መቻል አለበት። ስለዚህ ከዚህ ጋር ያያይዤ ነው እናንተ እግዚአብሔር ያደራ ተቀበሉና የአገር ገንቢ ናቸው ካፋቸው ህዝቡን ጆሮ ላይ ሌላው ነገር እንዳይውል ትክክለኛ መረጃ አሰራጩ ብዬ ተናገርኩት። ከዚህ ጋር ያያይዤ ነው። ሌላው አሁን ምርጫ ስዳማን ሪፈረንደም ሐምሌ ማለት ህዳር 3 ነበር። አሁን ቀን ተጨምሯል። ችግር የለውም። ቀኑ ላይ 130 ዓመት የቆየው አንድ ሳምንት ስለተጨመረ ቅር ያሰኝ። አንድ ውር ነበረና ነገ አይኔ ይከፈታል ብሎ ሲሉ ማታ በምን ያድራለሁ ብለዋል ይባላል። እንደዛ አንሆንም እንጠብቃለን። ግን አንድ ነገር ለማስታወስ ምርጫ ቦርዱ ትላንት ያ ቀኑን ሲቀይር እንደ ምክንያት ያቀረበ ነገሮች አሉ። አዋሳ ይጠፋንተ የምለዋል። ሌላው ደግሞ ንብረት ክፍፍል የምለዋል። ህግ ማይቀበች አልመጣልኝም ኖ ህግ ማይቀብና ምርጫ ይለየዋል። ምርጫ ማስፈጸሙ ሌላ መንገድ አዋሳ ይጣፋንታ አዋሳ ከዚህ በፊትም በዞንነት የራሱን ይችሎ ስዳማ እጅ የነበረ ስዳማ ካርታ ውስጥ የነበረ ነው። ዛሬስ አዋሳ ይጣፋንታ የሚለው ተደጋጋሚ ስለሰማሁት ነው። በሚዲያ ተደጋጋሚ አዋሳ ይጣፋንታ የሚል ሚዲያ ሰምቼዋለሁ። በወሬ አይደለም። ለምን አስፈልገ አዋሳ ይጣፋንታ ማለት? አዋሳ የስዳማ ከተማ ነው። ስዳማ አዋሳ፣ አዋሳ ስዳማ መለየት አይቻልም። ስለዚህ አዋሳ ይጣፋንታ የሚባለው ነገር ተነስተው ስዳማ ክልል ከሆነ ደቡብ መቀመጫ የነበረው ስዳማ ዋና ከተማ ሆኖ መቀጠል ነው እንጂ አዋሳን ከስዳማ ተነጥሎ ማየት ተገቢ አይመስለኝም። የደቡብ ክልል መቀመጫ ነች አይደል አዋሳ? ከዚህ በፊት ነበር። እስኪ አሁን የደቡብ ክልል ዋና መቀመጫ ነበር ሐዋሳ። አዎ። አሁን በተመሳሳይ እንግዲህ ደቡብ ክልል ብለን ስንል እጅግ በጣም ብዙ ብሔሮችን በአንድ ላይ የያዘ አዋሳኝ የሚባሉ የደቡብ አካባቢዎችን በአጠቃላይ እንደ ዋና ከተማ ሆና ነው የምታገለግል እና ከዚህ ከሲዳማ ጥያቄ ጋር የክልልነት ጥያቄ ጋር በተያያዘ የሌሎች ውስጥ መቀመጫ የት ይሆናል? በጣም የለማች ነች፣ ብዙ እንትን አላት የሚል ጥያቄዎች አሉ። ቴንክ ዩ። አሁን ለምሳሌ ስዳማ ክልል ከሆነ ሁለት ክልል አንድ ከተማ ውስጥ መቀመጥ ያስቸግራል። ይሄንን ምርጫ ስዳማን አይመለከትም። ስዳማ ሪፈረንደሙ ጨርሶ ክልል ከሆነ በኋላ መቀመጫው የደቡብ የት ይሆን የሚለው ባለቤት አለው። ባለቤት መነጋገርን ማመቻቸት ይቻላል። ባለቤት የማይሆነው አሁንም በባለቤትነት በደቡብ ክልል መቀመጫነት በባለቤትነት እኮ አሉ አይደለ? ሌሎች ብሔሮች መቀመጫችን ነው ያሉት ሐዋሳ ከተለያየ አካባቢም እዛ ላይ ኢንቨስት ያደረጉ አሉና ከዛ የጥቅም ይገባኛል ነገር አይመጣም። ጥቅም ይገባኛል ሌላ ድርድር ነው። ጥቅም ይገባኛል ማይካድ ሀቅ ነው ሊሆን ይችላል። ግን እሱ መቼ ነው ከምርጫ ጋር ተገናኝቶ ሳይሆን ስዳማ ክልል ሆነ
ቆጠራውን ጨርሶ አሸናፊነቱን ካጠናቀቀ በኋላ ንብረቱ ምን ይሆን የሚለው ሁለቱም ክልሎች በጋራ ኮሚቴ አቋቁሞ የሚዳኘው ነገር ነው። አሁን ምርጫው ለሂደት ላይ ነው። ዋና ምርጫው ላይ ሰላማዊ፣ ፍትሃዊ፣ ግልጽ የሆነ ምርጫ ማድረግ ነው ዋናው ነገር። በዛ ላይ ምናልባት ስሜቶችን ያነሳል ብዬ እየሰጋው ለመናገር የፈለኩት ምንድነው ቅድሙ ነጥብ አባሳ ይጣፋንተ የሚለው ለምሳሌ ትግራይ ራሱ የቻለ ክልል አማራ ራሱ የቻለ ክልል ከተማ አላቸው። ለነሱም ይጣፋንተ ተብሎ ህግ ማይቀበል አልወጣላቸው አልወጣ ማለት። ስለዚህ አሁን አባሳ ስዳማ ክልል ሲሆን ምን ህግ ማይቀበል ይወጣል? ስዳማ አባሳ ስዳማ ጋር ክልል ሆኖ መቀጠል ነው። ሌላው አዲስ ክልል የወጣውን የመጀመሪያው ክልል የት ይመቻል የሚለው የጋራ ስምምነት ጉባኤ አድርጎ ቦታ መምረጥ ነው። ከዛ በኋላ ይምከሩበት ነው እ ከዛ በኋላ ይምከሩበት ነው። አዎ ይሄ የርሱ ሐሳብ ነው ወይስ የግል ሐሳቡት ነው ወይስ እንደ ሀገር ሽማግሌ የምታምኑበት ነው? አዎ እንደ ሀገር ሽማግሌ አምናለሁ። ለምሳሌ አንድ ክልል ሁለት ከተማ ላይ አይሆንም፣ መሆንም አይቻልም። ስዳማ ክልል ከሆነ በኋላ በሰላማዊ መንገድ ቁጭ ብሎ ተነጋግሮ ተወያይቶ ምን ማንንም ሳይጋፋ ህጉና ደንቡ ምን ይላል እንዴት ነው የምለው የመጀመሪያ የነበረን ሰላማችን ለማስቀጠል ስዳማ ክልል ሆነና ሌላ ሰው ጋር ይጣላል አይደለም፣ የበለጠ ፍቅር ለመጨመር ውስጥ ያለውን ብሔር አቅፎ እናንሳ። ለምሳሌ ስዳማ ውስጥ የስልጤ ሁለት ከተማ አለ፣ 100 ዓመታት የቆጠረ ዳሌ ወረዳ ውስጥ ዳሌ ወረዳ ውስጥ ማለት ሸበዲኖ ወረዳ ውስጥ ምድር ገነት ቀበሌ ውስጥ ዴሬ የሚባል ስልጤ ከተማ አለ። ስልጤ ከተማ 100 ዓመታት ያስቆጠረ። ሌላ ቅድም የሚለው ዳሌ ወረዳ ውስጥ ጩሜ የሚባል ስልጤ ከተማ አለ። ከዛ በኋላ ጉራጌ ስዳማ ውስጥ የሌለበት የለም። ሁላችንም የጋራ አማራም እንደዛ ሁላችንም ተቃቅፈን አገብተና አማች ሆነና አንዱ አያት ሆነና አንዱ አጎት ሆነዋል። የትም ወድና ወዲ የምንሄድበት የለም። አብረን እየበለጠ አንድ ነገር ለማስታወስ ፈልገዋለሁ። ስዳማ ከተማ ከወሰደ በኋላ ህዝብ ከሌለ ከተማ ምን ያደርጋል? ለምሳሌ ከተማው ልብስ፣ ከተማው ውበት ህዝብ ነውና ስለዚህ የበለጠ ህዝቡን ማቀራረብ መስራት አለበት እንጂ ህዝቡን መንካት ማለት ራስን ይጎዳ ማለት ነው። ስዳማ ራሱን ተጎዳ ማለት ነው። በክርስትናም አይፈቀድም። በነገራችን ላይ ሰዎች አንድ ነው፣ በአንድ ሰው ነው የተፈጠረ ነው፣ በአፈር ነው የተሰራ፣ የሰራን እግዚአብሔር ነው፣ አባታችን አንድ ነው። በዚህ ነው የምናምነው። አንድነታችን አጠንክሮ ይቀጥላል። ይህ ክልል ምርጫ የሚለው ራስን ራስ ላስተዳደር ያለው ያ ነገር ወደ ሌላው ተርጉመው ከብሔር ጋር ሊጋጩ ሊያጋጩን ሌላው እጅ ፖለቲካ እጆች ስለገቡ ነው እንጂ ስዳማ አቃፊ ነው፣ ሰላማዊ ነው። በእውነት ነው የምልሽ፣ ሰላማዊ ማንንም ሊገፋ አይችልም። አሁን እኔ አንድ ሰራተኛ ጉራጌ አለኝ። አንድ 15 ዓመት ያስቆጠረ ሰራተኛ ነው። ከኔ ወጥቶ ራሱ ችሏል። አሁን ሀብት ከኔ ይበልጣል። እስከ አሁን እሱ ቤት አንድ ነገር ሲሆን ከብት ይዤ አርደዋለሁ። እኔ ቤት አንድ ነገር ሲመጣ ከብት ይዞ ይመጣ ያርዳ። እና ስለ ስዳማ እንዲህ አይነት ሰው አንድ ነን፣ ምንም አይለየን። ያው አትሞ አይሞክር አይሞክር ምንም አይነት አይሞክር። መልካም እንግዲህ በተለይ ደቡብ ክልልን ሐዋሳን ስናነሳ የቅርብ ጊዜ መጥፎ ጥፋት አጥፎብን ያለፈዋለን። ለመጪው ደግሞ እንደ ስጋትም ይነሳ ነገር ሊኖር ይችላል። 11 ያለው በእርግጥ የማህበራዊ ሚዲያውም የሌላውም ሚዲያ ሚናው ከፍተኛ ነው። ግን እርስዎ በሚመሩት ቤተክርስቲያን በሚያደርጉት ህዝብ መካከል አሁን ያለው ሰላም እና ያኔ በተፈጠረው ነገር የእናንተ ስሜት ምንድን ነበር? እንደ ሰው በጣም ጥሩ ነው። በዛ ጊዜም ሰላም ነበረ፣ ብዙ ጎላ ብሎ የታየ ችግር አልነበረም። 36 ወረዳ ውስጥ 5 ወረዳ ውስጥ ነው ችግር የተፈጠረ። ችግሩም ጎላ ብሎ የታየና ብዙ አይደለም፣ ጥቂት ነው። እሱም እንዳይፈጠር
የመጀመሪያ ትግሪ ይፈጠራል ብለን አልተበቀንም። አጋጣሚ ሌላ ሰው ስዳማ ክልል ጥያቄ ነበረው። ክልል ጥያቄ ደግሞ የዛሬው አይደለም 130 አመታት ያስቆጠረ ነው። ሰው የተሰዋበት ነው፣ የታሰረበት ነው፣ የተባረረበት ነው። ይህ ክልል 2010 ጀምሮ 2011 ጀምሮ ለውጡ ጋር ምላሽ እያገኘ መጣ። ምላሹ ጋር ለማግኘት እየተንቀሳቀሰ ባለበት ወቅት ሌላ እጅ ገባና ህፃናትን ቀስቅሶ ስዳማን ጥላሽት ለመቀባት የተወሰነ ወረዳዎች ውስጥ ችግር ተፈጥሮ የተፈጠረው ችግር ወዳሁኑ የአንድ ቀን ጊዜ ውስጥ ነው የቆመ። ይህ ምኑን ያሳያል? ስዳማ ለዚህ ነገር ላይ ተመካክሮ እንዲህ እናደርጋለን ብሎ ያልተነሳ ሐሳብ ስለሆነ ወዳሁኑ ሊቆም ይችላል። ከቆመ በኋላ ችግር የደረሰባቸው ሰዎች ቤታችን ትተን የሀገር ሽማግሌ የሃይማኖት መሪዎች በየወረዳው ዞረን ለእያንዳንዱ ግለሰብ ጉዳት የደረሳቸው ደርሰን እነን እያለን ማቸስ ሰው ነፍስ ጠፍቷል። በየተኛው መንገዱን በየተኛው ሰው ነፍስ ጠፍቷል። የጠፋው ሰው ነፍስ መመለስ አንችልም። ግን የጠፋው ንብረት ከመንግስት ጋር ሆነን መመለስ እንደምንችል ቃል እየገባናላቸው እያረጋጋናቸው ዞረን ሁሉንም እንዲረጋጋ አድርገናል። ያ ነገር አንድ ቀን ቆመ። ሁለተኛ አዋሳ አካባቢ ችግር ስጋት ቀጠና ነው የሚባለው የመጀመሪያ 1111 የተነሳው እጅ እያጠላላ ነው እንጂ አዋሳ ምንም አይነት ችግር የለም። ሰው ሰላማዊ እየገባ እየወጣ እየነገደ እያረሰ እየሰራ አርሶ አደሩ ነጋዴው ሁሉ እየተንቀሳቀሰ ጤናማ እንቅስቃሴ እየተንቀሳቀሰ ነው ያለው። እነን እኔም አመሰግናለሁ፣ በጣም አመሰግናለሁ። ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።